ከማህበራዊ ሚዲያ የጤና መረጃዎችን እንዴት መጠቀም ይቻላል? የዛሬ ቪዲዮ ከዚህ ጋር የተያዙ ሐሳቦችን ግለሰቦችና እንዲሁም የጤና ጥበቃ ሚኒስቴር ለዚህ ምላሽ ነው ብሎ የሰጣቸውን ቪዲዮዎች ማብራሪያ ይዤላችሁን የቀረብኩት ከተለመደው ቪዲዮ ዛሬ ትንሽ ለየት ይላል። ቪዲዮውን እስከ መጨረሻው ተከታተሉ። በተለይ ቲክቶክ ከመጣ በኋላ ማህበራዊ ሚዲያ አጠቃቀም ባህላችንና የመረጃ ፍሰት ስለ ጤና ስለ ፖለቲካ ስለ ማህበራዊ ጉዳዮች እጅግ በጣም እንደተቀየረ ለአብዛኞቻችሁ ግልጽ ነው ብዬ አስባለሁ። የተወሰኑ ጉዳዮች እንደ ቫዮለንስ ሴክሹዋል ኤክስፕሊሲት እና የጥላቻ ንግግሮች ካልሆነ በስተቀር ማንም የመሰለውን ኮንተንት ክሬት በማድረግ ወደ ፕላትፎርም ይዞ ሊመጣ ይችላል። ሪስትሪክሽን የለውም ማለት ነው። ሶሻል ሚዲያ አሁን ባለበት የእድገት ደረጃ የመረጃ ትክክለኛነትን ማጣራት በሚችልበት አቋም ላይ አይደለም። በተለይ ከእንግሊዝኛ ቋንቋ ውጪ በሚተላለፉ ቪዲዮዎች የተሳሳቱ መረጃዎች በብዛት እንደሚሰራጩ ጥናቶች ይጠቁማሉ። ነገር ግን ይህንን ለመቀነስ በዩቲዩብ አንዳንድ የተጀመሩ እንቅስቃሴዎች አሉ። ለምሳሌ ለሁሉም ባይሆንም አንዳንድ ከሚለቀቁ ቪዲዮዎች ከታች በኩል from doctors nurses licensed in USA Germany or UK በማለት ከስር ይገልጻቸዋል። ለዚህም ያስቀመጣቸው ሁኔታዎች አሉ። መረጃዎች ሳይንስን መሰረት ያደረጉ ዓላማ ያላቸው ያልተዛቡ ግልጽ ወይም ተጠያቂነት ያላቸው መሆን አለባቸው ማለት ነው። ሳይንስ ቤዝድ ትራንስፓረንት ኦብጀክቲቭ እና አካውንታብል መሆን አለባቸው ነው። ማንም በመሰለው ጉዳይ ኮንተንት ክሬት በማድረግ ቪዲዮ እየሰራ አፕሎድ ሊያደርግ ቢችልም የተወሰኑ ግለሰቦች ብቻ የተሻለ እይታና ሽፋንን ያገኛሉ። አንዳንድ ግለሰቦች የተሻለ ቪዲዮ እይታ ናይ ሶሻል ሚዲያ ሽፋንን ለማግኘት የተለያዩ ዘዴዎችን ይጠቀማሉ። ይህንን ብዙዎቻችሁ ልታውቁት ትችላላችሁ፣ ነገር ግን አብዛኞቻችሁ ምስጢር ነው ብዬ አስባለሁ። ከዚህም ውስጥ በጣም የተለመደው ከማህበራዊ እሴቶች ወይም ኖርምስ ኤንድ ቢሊፍስ ሃይማኖታዊ ማህበራዊና እንዲሁም አንዳንድ ጾታዊ ጉዳዮች ውጪ የሆኑ አቀራረቦችና ይዘቶችን ይዞ መቅረብ ነው። ለምሳሌ እያነሳን ማየት እንችላለን። የሆነ ማኛ ቲክቶክ እና ዩቲዩብ በጣም ከመለመዱ በፊት በፌስቡክ የተለያዩ ሐሳቦችን ይዞ ይመጣል። ሃይማኖታዊ የሆኑ ፖለቲካዊ የሆኑ ሐሳቦችን ይዞ ይመጣል። ግን ሐሳቦቹ በጣም አከራካሪ እና ቀስቃሽ ነበሩ። አንዴ ተዋህዶ ነኝ ይላል፣ ቀጥሎ ደግሞ ፕሮቴስታንት ይላል፣ ሌላ ጊዜ ደግሞ ሙስሊም ነኝ ይላል። እንዲህ በጣም እየቀያየረ የሚጫወትበት ሁኔታዎች ነበሩ። እነዚህ በጣም አከራካሪ የሆኑ ሐሳቦች አሉበት። ፖለቲካውንም እንደዛ ከቅርብ ጊዜ ወዲህ ደግሞ ሞጣ ቀራኒውን የሚታዩት ነው። የሚያነሳቸው ሐሳቦች በጣም ቀስቃሽ ኢሞሽንን የሚቀሰቀሱ ነጥቦችን ያነሳሉ። እኔ ጠቅላይ ሚኒስትር ብሆን ኦርቶዶክስን አንድ አራተኛውን ነው ሙልጭ አርጌ የማፈርሰው። ሙልጭ አርጌ ይህንን በቆርቆሮ አጥሮ አጥሮ ያለውን ሙልጭ አርጌ ለልማት ነው የማውለው። ይህንን ድንኳን የገነባ ጴንጤቂጡን ገርፌ የተወሰነ ቸርች ሰጥቼ አባርረዋለሁ። ይሄንን በየቦታው ይቺ ቁጭ ቁጭ አድርጎ አላሁ አክበር ምን ሌሊት አላሰኛ የሚል እስላምን ቂጡን ጀርባውን ቆርጬ እዚያ መርካቶ ብቻ ስገድ ብዬ ቁጭ ነው ማድረግ። አከራካሪ የሆነ ቪዲዮ ሲለቀቅ ሰው የሚከራከረው በማህበራዊ ሚዲያ ስለሆነ ቻናሉ በርከት ያለ የትራፊክ ፍሎ ይኖረዋል። ምን ማለት ነው? የብዙ ሰው እይታ ዋች አወርስ ሊሆን ይችላል፣ ኮሜንት ሊሆን ይችላል፣ ላይክ ሊሆን ይችላል፣ ሼር ሊሆን ይችላል፣ ይህንን ሊያገኝ ይችላል ማለት ነው። አልጎሪዝሙ ይህንን ሴንስ በማድረግ ቪዲዮ ተወዳጅ ነው እና ተፈላጊ ነው በማለት ለብዙ ሰዎች ጋር እንዲደርስ ያደርጋል ማለት ነው። ከቅርብ ጊዜ ወዲህ በሕክምናውም ተመሳሳይ አቀራረብና አከራካሪ የሆኑ ሐሳቦችን ይዞ የመጡ ግለሰቦች ይታያሉ። ለዚህም ደግሞ ጤና ጥበቃ ሚኒስቴር እንዲሁም አንዳንድ ሐኪሞች በግላቸው የራሳቸው ምልከታና ምላሽ ሰጥቷል። እስኪ የጤና ጥበቃ ሚኒስቴር የሰጠው ምላሽ ተከታትለን እንመለሳለን። የጤና ሚኒስቴር አንድ በማህበራዊ ሚዲያዎችን በተለይም ቲክቶክን በመጠቀም የተለያዩ የተሳሳተ መረጃ የሚያወጡ ግለሰቦችን ማሳሰቢያ ሰጥቷል። የጤና ሙያ ሳይኖራቸው የጤና ሙያ ምክር እንሰጣለን ብሎ አሁን ደግሞ በቲክቶክ አሁን በቲክቶኩ ስለባሰ ነው። አሁን ደግሞ እንደውም ጤና ሚኒስቴር ቲክቶክን መሰረት አድርጎ ነው እንግዲህ ሲገልጽ የነበረውና ገጾችንም እነዚህ በዋነኛ ዋና ገጾችን አድርጓልና
ከዚህ እንግዲህ ትክክለኛ መረጃ ምንጭና ከጤና ባለሙያ ብቻ ማግኘት እንደሚገባቸው ነው እንግዲህ ያስተላልፈው እና መልክቱ ይሄ አሁን ምንድነው እዚህ ላይ ደርሷል ማለት ነው። በተለይ አሁን ደግሞ በሚመስል መልኩ ነው የሚያቀርቡትና በተለይ ይሄ ከተለያዩ ነገሮች የሚዘጋጁ ምግቦችን ለጮጓራ ለአንጀት ለተለያዩ ነገሮች እንግዲህ ይሄን ብታደርጉ ይሄንን በማመጣጠን ይሄን ብታደርጉ ይሄንን ውጤት ታገኛላችሁ አይነት መልክቶች እንግዲህ እኔም ያልኩ ያለሁት እንደ መዝናኛው ለፖለቲካ ወይ እንደ ማህበራዊ ዘርፍ የጤናው ተጽኖ አፎርድ የምናደርገው ላይሆን ይችላል። It can cost us human life, it can cost us health, and it can cost us our money. የሰውን ህይወት ጤንነትና የሰውን ኢኮኖሚ ሊጎዳ ይችላል። ከእነዚህ ሰዎች ውስጥ ዋናዎቹ በተለይ በዩቲዩብ ሎሬት ዓለሙ መኮንን እኚህ አባት ራሳቸውን የኬሚስትሪ መምህር የላብራቶሪ ቴክኒሽያን ተመራማሪ ያሉ ይጠራሉ። በግላቸው እንግዲህ ስለ ህክምና ስለ እጽዋትና ስለ ቅመማ ቅመም መድኃኒትነት ጥናት አድርጊያለሁ ነው የሚሉት። በሌላ ቋንቋ ሄርባሊስት ነን ነው የሚሉት ማለት ነው። ሌላኛው አብሳላት ነው። አብሳላት ራስዋን እንደ ሄርባሊስት አንዳንዴ ትላለች፣ በሌላ ጊዜ ደግሞ የሄርባል ሜዲሲን ተማሪ ነኝም ትላለች። በዛሬ ቪዲዮ ትኩረት ሰጥቼ ማውራው ስለ እሷ ነው የሚሆነው። በጣም አከራካሪ የሆኑ ሐሳቦች በቲክቶክ በዩቲዩብ ያቀረበችም እቅድም እንዳላት ያሳየች ስለሆነ በጣም በሰፊው ስለ እሷ ነው የማወራው ማለት ነው። ሄርባሊስት ማለት ምን ማለት ነው? ሄርባሊስት ማለት መድኃኒትነት ያላቸውን እጽዋት በሽታ ለመከላከል ለማከምና ለመፈወስ የሚጠቀሙ ግለሰቦች ማለት ነው። ሐኪም የሚያዛቸው መድኃኒቶች በተጓዳኝ የእጽዋትን ቅጠል፣ አበባ፣ ስራስርና ቅርፍት እንደ ካፕሱል ሻይ ወይንም ዘይት መልክ በማዘጋጀት ለመደበኛ ህክምና ባይዞ ሳፕሊመንታሪ ወይም ኮምፕሊመንታሪ ህክምና ነው የሚባለው። ይህ ለዘመናት የሰው ልጅ ሲጠቀመው የኖረው ተግባር ቢሆንም እንግዲህ በአሜሪካን ናሽናል ኢንስቲትዩት ሄርባል ሜዲሲን እንደ ትራዲሽናል ሄርባል ሜዲሲን እየተሰጠ ይገኛል። ሄርባሊስት ነኝ ስላለች የሄርባል ህክምና ኮርስ አውትላይን በሙሉ ምን አይነት ኮርስ እንደሚወስዱ ለማየት ይያለው። እኔ ራሴ መምህር ስለሆንኩ ምን አይነት ትምህርት ነው የተማረችው፣ ለዚህ ብቁ ነች ማስተማር ወይ፣ ለምንድን ነው እንደዚህ የሳይንስ ልዩነቶች የተፈጠሩ የሚለውን ለማየት ሞክሬያለሁ። በትንሹ የሶስት ዓመት ኮርስ መውሰድ አለባቸው። ከዚህ ውስጥ የሚወስዷቸው ኮርሶች በአብዛኛው መሰረታዊ ሳይንስ ምንላቸው፣ ቤዚክ ሳይንስ ምንላቸው፣ አናቶሚ፣ ፊዚዮሎጂ፣ ፋርማኮሎጂ፣ ባዮኬሚስትሪ፣ ፓቶፊዚዮሎጂ፣ ኒውትሪሽን፣ ዳይት፣ ዌይት ማኔጅመንት፣ ማይንድ ቦዲ ኮኔክሽን፣ ፊሜል ሄልዝ፣ ሜል ሄልዝ፣ ክሊኒካል ፕራክቲስ እና ኦብዘርቬሽን እና ኮርስ የሚባሉ አሉ በውስጣቸው። እነዚህ ነገሮች በጣም መሰረታዊ የሆኑ ትናንሽ ቁንስል ቁንስል ነገሮች ናቸው ከህክምና ጋር አነጻጽረን ስናያቸው የሚወስዱት ማለት ነው። በሀገራችን ለምሳሌ እኛ ለነርሶች ከምንሰጣቸው ኮርሶች ከግማሽ በታች ያነሰውን ነው የሚሸፍነው። ሌላው ሌላ ነገር ነው የሚሆነው ማለት ነው። ብዙ ጊዜ የምታቀርቧቸው ሳይንሳዊ መረጃዎች በጣም የሆነ ከየት እንደመጡ የማይታወቁ መረጃዎች አሉ። ለዛ ነው አብዛኞቹ ሐኪሞች በጣም ኢሞሽናል የመሆን አይነት ነገር የሚታይባቸዋል። ምን አይነት ነው ከየት የመጣ ሳይንስ ነው? አቅጣጫው የማይታወቁ ሳይንሶች አሉበት እዛ ውስጥና መሰረታዊ የህክምና ትምህርት እንዳልነበራት የሚያሳዩ ብዙ ነገሮች አሉት። የሙያውን ስነ ምግባር የጠበቀ አቀራረብ እንደሌላት የሚያሳዩ ብዙ ነገሮች አሉ። ይሄን በእያንዳንዱ ነገር ማየት እንችላለን። ለምሳሌ አቀራረቧ ከጀነራል አፒራንሱ ብንጀምር ባለሙያ ቀረብ መስል አይደለም የምትቀረው። ከአለባበሷ ጀምሮ እንግዲህ ህክምና የራሱ የሆነ አለባበስ ስርዓት አለው። የማንኛውም ሙያ የራሱ የሆነ ድሬሲንግ ኮድ፣ የራሱ የሆነ ኢቲክስ፣ የተለያዩ ነገሮች አሉ። ኤርላይንስ ብትሆኑ የራሱ የሆነ ይሳለው። ሎው ህግ ጋር ብትሄዱ የህግ ጠበቃዎች አለባበሳቸው የራሱ የሆነ ያለው። ህክምናውን ባይዞ ከሌላው የሚለየው ያንተ ባህሪ ያንተ ሁኔታ ስራ ቦታ ላይ ብቻ አይደለም፣ ከሆስፒታል ህክምና ከምትሰጥበት ተቋም ውጭ ያንተ ፐርሰናሊቲ ሬጉሌተር ነው። ማን ሬጉሌት የሚያደርገው? ሶሳይቲ ሬጉሌት ያደርጋል። እንደፈለግ ከሆነ መኖር አችልም። ለምንድነው ስትማር እንደፈለግ ከሆነ መማር አችልም፣ የፈለግከው መልበስ አችልም፣
يفلكون صورة سرار مسرات أكلم يفلكون عنقت لا عن تلتلا وجورو لا عن تلتلا تاكامي هدي ماك ما أكلم مكنياتهم عندن على بعض سوتش باهرين سلمي قال سومال كان ده بتيه ميات أن تزاز عند سو تقبله تقباره إلى ما ترك أنت ما جمرة مهم مسألة بنو أنت مهم مسألة بيشن سلزي ميديا لا وتش عند فلكم هون أكلم موت عندما يهونه ويم يوني ما نيا عندما يهونه ما هو نالش لي مكي إتكسو يقدبين يقدبين يعني. سلزي أهون إتشلي جمت أشبت عمت عاد. عندنا غير كواشوين نزي سووش عمت عاد قريم من مسال لا تاك تشلالج. تماري كوخونيج غانا كفيت إتكسو غا لدرس تشلالج. عمت عاد وكي جاسهون عندان تينا بالمعوج لم يسات اوت ملاشوش يمت سات عاشو ملاشوش راسو تام سميت كسك عاشيون ملاشوش من سات. عندزي أسفل لاغي عدل لم مالتنا. You need to be respectful for your colleagues. In a like college, in a Ziakimo, Yanchi Koliwoch Nacho, and the Timus Tenelen, and the Nagaram Nastamro. Slezi, Nazisawich, respect if illegal. Respect the most attention of the Cabello. Now, in the Zi, what I aluna Gruchi Taya, look a general appearance, Jepoca Agarawa, Aunam Salicit, Madame Tanguining. ميل نغروش نبرو يتلعي يو أقوى موش نبرو أهون أهون نكوان تماريني كالج يمتاني ساعتشو كونتن توج لا تاوك عشو تشلالج بدن بلا ترداو تشلالج بتام جنراليستي هون ويغي هون مرجاوي جعلو بد يهي نكر تماري كونيش يادكش ستيد لترداو تشلالج ستتوچو بزوكزي تماري يادكش سيهد يغوالي ردوال If at all, if she's a student, I doubt. Go on it. Truno, what if it may be gonna new hana? Tamari Kalonichkin, Ambaba Amitsara Kohona, she will face a lot of challenge. Maganadam so I knew Skirtalic. And in behold, video sin silaka, my hiker, react maragaker. He come now, marriage origin science, betes as at a manger mittaker of Kohona, in Yamsim Miller and I, Makriatum, Tena. بالبيت حلو، مياو بالبيت حلو، كم تواجه؟ مياو بالبيت حلو، بالبيت توت إنا تبقى أمينستر بيتشالا يومي شلا، إنيم لا مياو بالبيت نيجي، إنين نا مياين سواهون عيلية نيجي، بكا دكتور دستا بمي بالبيت كذي، يكمل ناونا ما نيني ده عند لايت هي أسوس لخونه، إني بروتكتي يارك كنا منور أمالت، سلزي إندزي عينت فيديو بمي لك أكوبات كذي. دمن دالكواچو ميديا اهون باللبت ادگه درجه كونتنتوچون چيك ماترك ايچيلم تكيكلينياتن ماطارت ايچيلم نگيكين لادگ ايچلا يادگه يمان نو تكيكل يمان نو سيتت ميلون ارتفيشال انتليجنسو سورت اوت ارگو بلوك لياراگ ايچلا ليك دي سيكشوال اكسپليسيتوچين كوم فايولنسوچين هيت سبيچوچين بلوك اندميادر كولو مالت سلازي يا نگر اسكمات ادرس گن We are going to protect it. Jadi, individually video chun yanesan fact check matra ginchilal. Itu gana science tak ikhlas hono, itu gana state cerah cumilo, masrati chala. Jadi, indezi ainat video si serumana alama muayan protect le matra gno. Ande nyos, hulete nyos, ya mila kag umar reja oj tak ikhna blo 100% consume matra gku, mahabar sabo chalu. منم بلی مادر گانچل مکنیاتم یانچن استاتس انتیار لش بتنیت مرت درجون بالامو یانم یاکو انتی ما بری سبایک سلزی تماری کونش کچ بلش عرفش تمرش ایتیکسون ترتش ساینسون بات کیکل ترتش اسکوپشین ترتش بهتی نیاو اسکوپ اکوابی نو مسراتی هلپی انتی همت سرایچو ویروچ بزوت اینا بالامو یانچ مسراتی مایشلوچو با هاکیم درجه بیچه مسراتی میچلو تمرتای هنو نگروچن لامات رفیم متمکری بتوانی توجه کن. لمسالی هر وال میسینی اصولی سویت یانن بچه راشن دیار وای فکری نچو. یتین یانی میام هیکم نام کر ماست اتایشون. میکال ادوایس ماست اتایشون. این عهونی یه سه اشیالشون سواد هوچنام لیونی چلاد. لیلوش تیت من توجه کن. که هر وال میسین وچی. این نزد ریکمند لامات رک. بکتشال عون فکر آدوز دشال سرتفاید و نشال
I doubt. እትነው ይሄ ደግሞ ያው የአስማ አታክ ሲኖር ወይም ደግሞ ለመተንፈስ ሲቸገር ያለበት ስቴት ነው። ሶ እንደምታዩት የአስማ ሰዎች የሚቸገሩት excessive mucus ወይም ደግሞ excessive nift በብሮንካይል ላቸው ላይ or like መተንፈሻ ትቦች ላይ እንዳለ አለ። ስለዚህ ይሄ nift ከየት ነው የሚመጣው? ከምን በላው ምግብ ነው የሚመጣው? የስጋ ተዋጽኦ እየገደለን ያለው እሱ ነው። ወተት፣ እንቁላል፣ ስጋ፣ ቂቤ፣ እርጎ ላይክ ከእንስሳት የሚመጣው is mucus forming ምግብ ናቸው። mucus forming ማለት ንፍጥ ነገር ተምዘግላቂ ነገር በሰውነታችን ከመጠን በላይ እንዲመረት ያደርጋሉ። so አዝማ ያለበት ሰው መጀመሪያ ማስወገድ ያለበት ነገር ይሄ ነው። ለአዝማውን ሪቨርስ ለማድረግ ወይም ለማዳን ማለት ነው። ከዛ በተጨማሪ የተለያዩ ቅጠላቅጠሎችን or herbs-ዎችን ተጠቅሞ ከላንግ ወይም ከሳምባ ሙከሱን ማስወጣት አለብን ማለት ነው። እነ burdock root, dandelion, eucalyptus ወይም ደግሞ ባህር ዛፍ ስለነዚህ ሕርቦች እናወራለን ዩቲዩብ ላይ በሰፊው እነሱን በመጣ እነዛን ሪኮመንድ ለማድረግ በክተሻል አሁን ፍቃድ ወስደሻል ሰርቲፋይድ ሆነሻል? አይ ዳውት አይመስልም ከምታረጊው ነገሮች። ስለዚህ እነዚህ ነገሮችን መጀመሪያ ማጥራት ያስፈልጋል ምክንያቱም በጣም ብዙ ስህተቶች ስላሉ ማለት ነው። ስላየ ነው ቪዲዮው ውስጥ አንዳንዴ ያው ስለማትረጁ ስለማታውቂው አንቺ የምታወሪያቸው ነገሮች ለሌላው ትክክል ሊመስል ይችላል። እኛም ሰማው ሳይንስ ውስጥ ያልተፈጠረ ነገር ግን እንዲው ዝም ብለሽ ስፖንታኒየስሊ የፈጠርሻቸው ነገሮች አሉ። ይሄ ኮማን ነው እኛ ተማሪ ሆነን አይተናል። መጀመሪያ ህክምና ውስጥ ገብተን መጀመሪያ አመት 6ኛ ወር አካባቢ ወይ መጀመሪያ አመት ላይ የተወሰነ አናቶሚና ፊዚዮሎጂ ካነበብን በኋላ ሁሉንም ነገር ይምናቅ ይመስለን ነበር። ቀይ ጨረስን ምክንያቱም ከዜሮ ነው የመጣ ነው። ዜሮ ስለነበረ ስለ ህክምና የተወሰነ ስትረዳ ዓለምን ሙሉ ያወቅን ሊመስልን ይችላል። ያንን ግን በየደረጃው መምህሮቻችን ምንም እንደማናቅ ያስተቁናል ማለት ነው። ስለዚህ አንጂ ያለሽበትን ስቴጅ we understand you need to calm down ስለዚህ አረጋ ብለሽ የምትሰራቸውን ቪዲዮዎች ያንቺን ስኮፕ በትክክል ለይተሽ እርግጠኛ ሆነሽ አካውንታቢሊቲ የሚያስፈልግ ጊዜ ተጠያቂነ አንዳንድ ጊዜ እኔ እሱ አያገባኝም እንዲ አላነሳም እንዲ አልፈልግም እንዲ አይነት ነገር የምትዩ ነገሮችም አሉ። አንዳንዴ ላይቭ ሴሽንም አይቻቃሉና you need to be accountable what you are talking ሻል ምታቀርቢው ምታወሪያቸውን ነገሮች ከአንደበትሽ ሲወጡ የሆነ ቦታ ሄዶ ያርፋሉ። ስለዚህ አካውንታብል ተጠያቂነት ያስፈልጋል። የዛሬ ቪዲዮ ይሄንን ይመስላል። እስካሁን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። see you